የዛሬ ባለ ታሪካችን የምታካፍለን ታሪክ እስከዛሬ ከሰማናቸው ታሪኮች በይዘቱም በታሪክነቱ ፍጹም ይለያል። በዛዊት ጥላሁን ትባላለች። የተወለድኩት ቀበና መድኃኔዓለም አካባቢ አዲስ አበባ። አዲስ አበባ እንግዲህ ምናልባት የህይወትሽን አቅጣጫ የቀየረ አጋጣሚ ነበር ተማሪ ያለሽ የተከሰተ ታሪኩን አጫውች። አንድ ቀን ነው መቼም የሰው ህይወትን በጣም የሚለውጡ አይደል? አንድ ቀን የስፖርት መምህር ነበር። እሺ። ልብስ ለብሰን እንድንወጣ ተነገረን። እኔ በእውነት የሆነት የዛልት ደግሞ የሆነት አሞኝ ነበር። አስፈቅጄው ኦኬ እሺ ምናምን ተባብለን ነው የተቀመጥኩትኝ። እኔ የተቀመጥኩበት ክላስ አብሮኝ የሚማሩ ልጆች ሳይበጡ ቁጭ ብለዋል። እሱ ስፖርት ሜዳ ላይ የቀሩ ልጆችን ሳይ ይናደድና ለካ እየመጣ ነው። ይመጣና ተማሪዎቹን ያያል። መማታት ይጀምራል። እኔም አመጣጡ ስለላማረኝ ላስረዳው እየወጣው ነበር። ከዛ በዛ ሰዓት ይሄ የገመድ መዝለያ አለ ስፖርት ወንድሜ አብረን ነበር እዛ ምንማረው። በጣም ቀጭን ወንድም ነው ያለኝ። እኔ የሱ ተከታይ ነኝና እሱም ከሜዳ ነው የመጣው። ለምን እንደመጣ አላውቅም። ያንን የስፖርት ገመድ ሲመታው የሆነ ሆዱ ላይ ነው ጥምጥም ያለበት ማለት ነው። ከዛ ያው እኔ ምን ይነኝ እንዳደኩበት ትምህርት ቤት መስሎኝ ለእንዴት ማለት አንተ ማስሎንክ ነው ብዬ ካስተማሪው ጋር ትልቅ ነው ወንድ ነው ብቻ የሆነ ጥፊ ነገር ይስማኛል። እሺ አንድ ሞቅ አረጋልኝ ማለት ነው። ዙር ስንል ከኛ ክላስ በር ላይ ነው ክፍላችን በር ላይ ነውና ከኛ ክላስ እንደዚህ ትንሽ ትቦ ነገር አለች። እዛ ውስጥ እኩል የዴክስ ጣውላ ይስባር ያለ እኩል ልታችንም አየ ነው ያው ቀደመኝና አነሳው። አንቺና ወንድምሽ ነው አንቺና መምህሩ? እኔና መምህሩ። እሺ ቀደመኝና አነሳው። በሚያነሳው ሰዓት እኔ የሆነ ሁለት ሲሰነዝር አስተውላለሁ። ጣውላው ነው? አዎ። እሺ አንደኛው ግን የሆነ እጄን ሲመታኝ ስለሆነ እጄ በዛ ሰዓት ውልቅ ሲል እሱን ወደ ማቀፍ ነኝ። ሲደግም ይታወቀኛል ግን ይሄ ሰውሩኛል የእጄም የምንም ሰውሩኛልና ምንም የለየሁት ነገር የለም በዛ ሰዓት። ምን አይነት ጣውላ ነው? ለምሳሌ ቀጭን ነው? ዴክስ ታቃለኝ በፊት ምን ማርበት? ሰፊ ነው እንደዚህ? ሰፊ አዎ። እጁ ተሰብሮ ወፈር ያለ እንደዚህ ማለት ይሄን ስፋት ያክላል? ያክላል። ሶ ይሄንም ያክል ጣውላ እንደዚህ ዞኖ የማይማታው? አዎ። እሺ ይሁን ራሴን ያወቁ ስመጣ እጄን እንዴ ነው ያቀፍኳት አንገቴ ጋር አድርጌ ማለት ነው። አስተማሪዎቹ ሰምተዋል። የጥላሁን ልጅ ነች የሚባል ነገር አለ። ጥላሁን ደሞ ትምህርት ቤት ውስጥ በጣም ይፈራ ሰው ነው በአስተማሪዎቹም ዘንድና በቃ እንዴት ልበል ወንድሜን ይዛት ይዳሉት ምናምን ነገር አመታቱንም ስላላዩት ይሆነ ይሄን ያህል አልጠበቁም ይመስለኛል። ብቻ ህመም አለው እቤቴ ገብቼ አባቴ ምሳ ሰዓት እንደገባ አወኩ። ቤት ቀጥ ብዬ ተከራይ ቤት ሄጄ ተደበቅኩ እና እናቴን አስጠራኋት። እናቴ ምንድነው ምናምን ብላ መጣች። ምንድነው ምናምን ብላ ስታየው ውይ ውይ የለም እኮ ወርዷል ምናምን ነው የምትለው ማለት ነው። ጠራችሁ እዛ መጣ። በጣም አስፈሪ ነበር። አባቴ በቃ ትልቅ ነው ቁመቱ ምናምን አንቀጠቀጠኝ። ማን ነካሽ ማን መጣሽ ምናምን። ከዛ በቃ መምህር ነው ምናምን የምን አክም ቤት ነኝ ትምህርት ቤት ገና በቃ አስተማሪዎቹም ጠብቀዋል እንደሚመጣ ምናምን። ገና ሲገባ ቀንም ቢዞን እየመጣ አምጡት ማለት ጀመረ። የለም ሞቷል ምናምን አልበረደለትም በቃ የሌለ ሆኗል በቃ አምጡት። አይ በፍጹም ታዩታላችሁ ምናምን ብሎ በቃ ዛዝቶ ማን ለኔ እኮ የለውም እኮ መምሌ ነኝ ብናገር ሊላም ድላይ ከተኛኝ አልተናገርኩም። አሞኛል ማለት ነው ወጥ አደረኳት። አዎ ኦኬ መንቀልቀሌንም አቃታለሁኛ። አሁን ቢነሳ እሷ እንዲነሽ ቢባል እዛ ጋር እና የሚካበድም አልመሰለኝም። ከዛ እሺ አለና አክም ቤት ይዞኛል ሄደም አሁንም ጠብቁኝ አላቸውና ሴቶችና ህፃናት ጉዳይ ይዞኝ ሄደ። ቀጥ ብዬ ሴቶችና ህፃናት ጉዳይ ክስ ምናምን ሲባል ፖሊስ ጣቢያ አሉት። ፖሊስ ጣቢያ አሁንም ህክምና የምን ህክምና ወደ ፖሊስ ጣቢያ። አረ በእግር እሱ ይቀደዋል። እየተከተልሽ እናቴማ ተመለሰች መሰለኝ ወደ ቤቷ ራሱ የመጣች አይመስለኝም ማለት በቃ እሷ ደግሞ አክም ቤት ትሄድ ነው። እሱ ንዴት ላይ ነው እንዴት አንድ ሴት ልጄን ነው በቃ የሆነ እንትን ውስጥ ነው ያለው ምናምን ነገር እና እየሄድን ፖሊስ ጣቢያ ሄድን። ጨረሰ ምናምን ክሱን ከጨረሰ ካጻፈ ምናምን በኋላ ነው የተመለሰው እና አሁን እንዴት ነሻለኝ አሁን አክም ቤት ውሰዱኝ አሁን ከጨረሳቸው እኔን አሳክሙኝ። ሚኒሊክ ሄድን ሳዩት እንዲ አሁን እንዲ የምትመጡት ምናምን ብሎ ወደ ጥቁር አንበሳ ሊፈር አደረጉት። መሽቷል በጣም ያው ማድረግ የሚችሉትን በወቅቱ ማድረግ የሚችሉትን አደረጉልኝ። ራጁንም ምንም አደረጉልኝ። ማንጠልጠል ነበር በዛ ሰዓት የሚችሉ የሚገባ ነገር አድርገው አንጠለጠሉልኝ። ያው በማግስቱም ቤት ሄድኩኝ።
ክሱ ላይ ናቸው ማስረጃውም ምራጁም ሁሉም ታይዞ ሄደ አመነ በቃ ራሱም የጥፊው ነው ምንም አልቀረው ሲናገር እሱም ታሰረ ያው እኔም ወደ ህክምና የገባሁኝ በሰዓቱ እነዛ ነገሮች ሲፈጠሩ ራስም ታት ነበር ወይኔ ወይ ብዥ ይልብኛል ምናምን ጭራሽ የእጅ እንጂ የራስም ታቴ ይሄ ራስም ታት ነው መስለኝ እኔ በዛ ማል እነዛ ቀናቶች ያለፉ እጄ ላይ እጄ ደረቀ ይሄ እንደዚህ ብሎ የማቀፍ የዛይ ሰዓት ይቀፍ ያደረኳት ነገር ጎዳችኝና ጥቁር አንበሳ በጨረር ጨረር ማለት መስታወት ነች ፀሐይ ነገር አለው የሚያቃጥል ይሄ ሙቀት በጣም የሚያቃጥል ሙቀት እጄን ሱስት ታደርገውና የሚፈጥረው ሙቀት ያላቀቀዋል ሰውነትህ እንዲፍታት ያደርጋል እና በዛ ህክምና ሰዓት በቃ እሱም ቤተሰብ አስተዳዳሪ ነው አካባቢው ላይም ታውቂ ሰው ስለነበር ሽምግል በሽምግልና ይፈታ ጉዳዩ እሷም እጇ ነው ሶ ትድናለች ያሳከማታል እሱም ለናቱ ነው ምናምን ተባለ እሱም ተፈታ እኔም ህክምናዬን ጨረስኩ ግን ይሄ ጨረሩ ለውጥ ሊያመጣል ይችላል እንጨርሻ በቃ አሁን ጣውላ ተራ የሚባል ሰፈር ዶክተር አበራ ያጥንት ስፔሻል ህክምና የባህል አለ ሰው እዛ ተቆመን በዚሁ ላውስት ግን የሚሰማኙ ይሄ ራስ ምታት የብጅታዎቹ የምናምኖቹ ቦታ አልሰጠናቸው እሺ እየተባለ ህክምናውም እየተደረገ ምጨርሻ የእጄ አበራም ሰብሮ አስገባ እንዴ ማለት ይሄ ቀጥ አድርጎ የሚሰበር ነበር እጄን መለሰው እጄሽን ቆንጆ አድርጎ ሰበረው ቆንጆ አድርጎ ከዛ ጠገነ እግዚአብሔር ይስጥ ጠገነ ወዲያው በቃ ነፍሱ ጭነስት ግቢ አሁን ወደ ቤት ተመለስን ከእጄን በኋላ እየተመለሰ ሲመጣ እቺ ራስ ምታቷ በዛችና ብጅታዎቹን ፊል ያረኳቸው መጣ ቲቪ ሳይ ብጅልብኝ ይሄድና ቲቪ ስር ለማየት እንደዚህ ላሉ አረናቴ አልኳትኝ እናቴ ይሄ አይኔ እንዲ እንዲ የሆነ ነው ያው ይተውሻል ቆይ ምናምን ነገር እያልን ዝም ብላኝ አንድ ቦታ ይዛኝ ሄደች የአይን እንትን አለ አክሜት ወይ ወይ እንደው በዚህ ድሜሽ ሞራ ከታ መጣሽ አሉ ማለት ነው በቃ ሞራ ነች ትብሰልና ትገፈፋለች አሉ አይ እሺ ትገፈፍ ብዬ ቁጭ እቺ ነገር እየመጣች የበለጠ በፍጥነት እየተየቀነሰ እየተየቀነሰ እኔ መሄዳለሁኝ በየሄድኩበት በሚገርም እሚሉኝ ነገር ምንድነው ሞራ ነው እሚሉ ከዛ ግን የራስ ምታቱ የበለጠ እየመጣ መጣ ይሄ 2007 ምናምን ላይ እቺ ሞራ ነች ስትበስል ማህሌ ትገፈፋለች እስኪ በስል ድረስ ግን ለምን እንትንላለሁ ችግር የለውም ከዛ የትኛው ትምህርት ቤት ገባው እዛው ስፖርት አስተማሪሽ ያለበት ትምህርት ቤት ተመልሼ ገባው ነው እንት? አይ አይደለም ያደኩበት የመጀመሪያው ትምህርት ቤት ገባ። እሺ እዛ ስገባ እዛም ወንድሜ እንዲገባ ተደረገ 2007 መጀመሪያ ላይ በጣም ቆንጆ ተስፋ ነበር አንድ አመት አለ ከዛ ከኔ ጋር ደግሞ አብረው ያደኩት ኩል ትምህርት ቤት ስንሄድ የነበርናቸው ምናምን ልጆች ደግሞ አንድ ስቴፕ ጨመር አድርገው ነው የተጠበቁኝ ኦኬ ይደብራል በጣም ከነበርኩበት ነገር ጋር ግን ያም በጣም እንዳልኩ መማር ፈልጋለሁ የትኛውንም ቀበጥ ቢሆን ያም ደስ ስለሚል ይረዱኛል ብዬ ነው የተጠበቅኩትኝ በዛ ሰዓት በወቅቱ ወደዛ ትምርተ ይስመለስ በዛ ሰዓት ሁለቱም አይኔ ለኔ ነው እንጂ የሚሰማኝ የነበረኝ አይኔ ነው በቃ ይሄ ሲያየ የነበረው አይኔ ነው የነበረው ምንም አይነት ጠባሳ የለውም የሚያስታውቅ ነገር የለውም ምንም ነገር የለውም ከዛ በሚሄድበት ሰዓት ነገሮች ተቀያይረዋል ምናምን ነገር የሚያቁኝ አይነት ልጅ አይደለሁኝም ቁጭ አልኩኝ ከተማሪ ጋር ያው ተማሪ ሲጽፍ የመጻፍ ግዴታ አለብ ጻፊ የሚባል ነገር መጣ አንድ ሳምንት ሁለት ሳምንት ሲሆን ወድዋና ወደ ትምህርት ሲገባ ጻፊው ቆይ ቅርታ አይታየኝ ከርቀት ስለማይታይ አጠገቤ ካሉት ሲጨርሱ ጽፋለም ነው አይ ቤዛ ደግሞ እቺን ድራማ ጀምረሽ ይዘሽ መጣሽ ምናምን ነገር ወደሚሏት ነገር መጣች አረ ድራማ አይደለም አይኔ አይታየኝ ምናምን ሁሉም የሚጠብቀኝ ድራማ እየሰራውባቸው ቲያትር ወደይል በቃ በጣም የሚረዳኝ አጣሁኝና ይሄ የብሶት ነገር መጣብኝ ካለው ነገር ተወጣለ ያቺ ቲያትር የምትወደው እንደልባ የምትንቀሳቀሰው ቢዜ የለችም የምትሮጣ ቢዜ የለችም በጣም ብጅታ ሆኖ የሚረብሽሽ ነገር የለም እንደዛ ነው ሙሉ ለሙሉ ደግሞ ጥፍት ጭልም ነገር አይደለም የሚል ያለው የኔ አይን አጋጫለሁ ከምን ጋር ከግድግዳ ጋር ከሰው ጋር አጋጫለሁ አዎ ከዛ እኔ መሸሸገ እናቴ ጓደኛ አሁን ደግሞ ለኔ እናቶች በቃ ከነሱ ጋር ሆነ የመጨረሻው በቃ 2007 አልቆ ትክክለኛ የፈተና የኔ ህይወቴ ሰዓት ጀምሮ 2008 ላይ እንዴት 2008 ሊገባ አካባቢ ምን አይነት ስሜት መሰማት ጀመረ የመሰለ ጭንቅላቴ የራስ ምታት እና ትንሽ እንቅልፍ ነገር ከወሰደች ቶሎ አለመነሳት ነገር መጣ ቀንም እንደተኛ ምንም እንደተኛ ማለት ለሊትም ተኝተሽ ከሌሊትም ተኝቼ ቀንም ተኛዋለሁ እሺ ምንም ግን የኔ ተኛው አይመስለኝም
እንደዛ በሚሆንበት ሰዓት እስትግድልሽ ማግን ቤቱ ሰጃት ምናምን ነገር የሚባል ነገር መጣ እናቴ ጋር ከዛ እዛው ዳግሞ የሚሊክ ውስጥ እዛ ታየሁኝ ስለሚጨንቀ ነገር ይጠይቁሃል ስላለህበት ነገር እናም ትሪት ያደርጉሃል ከዛ ትጀምር ትምህርት ተባለ የጭንቀቱም የምንም ቤት የመዋሉም ይሄ አንዳንድ ያለመቀበል ጉዳይ ነው ተባልና 2008 እንድመዘገብ ተደረገ በዛ ሁላ ውስጥ እኔ ማላቀው እነሱ የሚያውቁት እበሳጭ ነበር እኔ ምንም አይገባኝም እናገራቸው ነበር ጮህባቸው ነበር ምናምን ነገር እኔ እሱን ነገር አላቀው በዛ ሰዓት 14 እየገባሁ ቲኔጀር ነሽ ማለት ነው አዎ 14 ስለዚህ ታዳጊነቱ በራሱም ያመጣው ጫና አለ ስለዚህ ብስጩ ሆንሽ ማለት ነው ብስጩ ቶሎ የሚያስቆጣኝ አይነት ልጅ ሆኜባታለሁ አንደኛ ቲ እች ጋጥ ሰደበችኝ እኮ ይላል ከዛ አንደኛው ሰደበው ይመጣና እሷማ እንዴ ብላኝ አልፋለች ይላታል በጣም ግራ ገባት እኔም ግራ ገባኝ ወይ ማለት 100% አንቺ አታስተውሽ አንስታውስም እኔ አልተናገርኳት አሁንም እላታለሁ እናቴ ያኔ አልተናገርኳቸው እላታለሁ ከዛ ቾክ ይወረውርብኛል አላይም ስለው አውቀሽ ነው እንጂ ታያለሽ አንቺ ምናምን ይላል ማለት ነው ቆንጆ በቃ ይመቱኛል ምናምን ከዛ አንዱ እኮ ነው ወላጅ ብሎ የሚጠራ እየተደራረቡ በቃ እሷማ እቺ ልጅ ማንንም ገላምጠኝ ምናምን አይነት ነገር መጣ ከዛ ቤት ሲሄድ ይሄ ቢሳም ታሪኩን አታቂም አብጃለሁ ማለት ነው ወደሚለው ነገር ይሆነ ከዛ እየተባለ በዛችሁ ፍጥነት ለሚጥል ነገር ኤፒለፕሲ ለመጀመሪያ ጊዜ ወደቅሽው የት ነው ቤት ነው ትምህርት ቤት ነው መንገድ ላይ ነው ከእናቴ ጋር መንገድ ላይ ይመስላል ከዛ በ2008 የመጀመሪያዎቹ ወራት ማለት ነው በቃ ይሄ በጣም ጭንቅላቴን መቆጣጠር ያቃተኝ ጊዜ ማለት ነው ሚሊሊክ ከምን የማድረግ ጀመርኩኝ እንደዛ በዛ ሰዓት እቤት ቁጭ አልኩኝ ተውኩኝ እዛ ትምህርት ቤት መሄድ አቆምኩኝ ከሱ ሲበዛብኝ በ2 ሳምንቱ በስማም ብቀመጥስ አልማር አልጽፍ ጭራሽ አብጃለሁ እንጂ ሳላቅ አስተማሪ እየተናገርኩም ይባል ወደሚለው መጣ እኛ ቤት በታች አሁን ያለም ሎሬት የት ነበርሽ ንጉሴ ከፍታለች ትምህርት ቤት የግል ትንሽ የግቢ ውስጥ ነች እንዴት ይኳሉ እስቲ ሄደሽ እሷን አናግሪያት ይሄ ማየት የተሳናቸው ትምህርት ቤት ነበር ይመስለኝ አይደለም ለሚያዩ በስንሽራቱ ሚያዩ በቃ ተማሪዎች ናቸው የሚማሩበት የከፈተችው ሄደሽ አናግሪ ይሏታል ህዳር ምናምን ሆኗል 2008 ላይ ህክምናዬን ጀምሬ የፊሊፕስ መድኃኒቴን ጀምሬ እየተከታተልኩኝ ማለት ነው ሄዳ አናገረቻት እሷን ሳይሆን ዳይሬክተሩን ሚስተር ማርቆስ ይባላል በጣም መልካም አስተማሪ ነው እና ሄዳ አናገረችው እዚህ ይዘሻት ነው ያላት ሄድኩኝ ትንሽ የትምህርት ቤት ነው ሰላም ያለው ትምህርት ቤት ነው አንድ ክፍል ውስጥ 9 ተማሪ ነው ያለው ዋው ባላይም ደስ ይለኝ ነበር ቢያንስ አይረብሽም የዛን ሰሞን የኔን ጩኸት ሲበዛብኝ ደግሞ ይረብሸኝ ነበር እና ሲሄድ ደስ ይላል በቃ የኔ ዛፎቹን ነገር ባላይም ይስማኛል ደስ ይለኛል እናምን ግን አሁንም ይሁንች በቃ እኔ ህይወት ውስጥ ያልተስተካከለ ነገር አለ ከዛ በቃ ተስፋ ሰጡኝ ይሄ ላይት ነበርሽ እንደዚህ እንላለን ህክምናችን ትጀምራለሽ እንደዚህ እናረጋግሻለን ምናምን ሞራል ሰጡኝ ነው መልክ ግን በዛ ሰዓት በጣም ምን ያስቸግረኝ ነበር ራስ ምታት ህመሙ የእንቅልፍ ስሜት በጣም የሚጥለኝ ነገር እነሱ ነገሮች አስቸግረውኝ ነበር የሚጥልሽ ነገር በቀን ፍሪኩዌንሲው እንዴት ሆነ የመጀመሪያ ሰሞን መቆጣጠር እስኪችሉት ጊዜ ሰዓት በጣም በቀን ውስጥ 4-5 በጣም ይጥለኝ ነበር እና ህዳር እዛ ገብቼ ታሳስ መጨረሻ አካባቢ መስለኛል መጥፋ ወዳደቅ ይወደኩት መጥፋ ወዳደቅ ስወድቅ ምን ማለት ነው መጥፋ ወዳደቅ ማለት ድንጋይ ላይ ከዛ አክን ቢሲዎች ድንጋይ ዲስኬ ላይ ችግራልና ዲስኬ ነው የመታኝ አጥንትና አጥንቴን ተጫጭኑ ስነቃ ደሞ ግሬ አልሄድም እየቀለድሽ ነው ሁለቱም ግሬ እጅሽ ግን ይሰራል አንዴ እሺ ቆይ ቀን እጅሻ የኛው ሰላም ሆኗል አይደል በጣም ሳቢል መስከ ግሬት ያዘ ራስም ተጣጣለ ቀበቶ ገባልኝ ነው ከቤ አቤት ዋልሽ ድጋሚ አይ ሆስፒታል ነው ቤት ውስጥ አ በቃ ይሆነ ዙሬ ያለው ነገር በሙሉ በእኔ እየፈረሰ መጣ እናት አባት ነው አያት ነው እንድሞቼ እህቴ ታናሽ ይቻሉ ከድሚያቸው በላይ ለኔ ማምት በቃ የሆነ ነገር ሲሉኝ ይረብሹኛል በተለይ ታናናሾቼ ሰላምና ፍቅር ምልክ ሞቀሽ እንቀይርልሽ ልብስ እናስወጣቸው ሽንትሽ መጣው ነው ደዚህ ነው የሚሉኝና ለነሱ እኮ ለኔ ነው አይደል እኔ ግን እዛ ጋ እግዚአብሔር ማለት መግደላቀት ሆኖ ነው እንዴ ምን ነው በቃ በጣም ብዙ ነገር ማለት መጀመሪያ አንቺ አይኔ ለምን ብዥ ያለበት በሚል በራስ ምታቱ በጣም ተበሳጭ ነበር በጣም አላም ሰግነው ማለት እንደምድንም ይያወቁኝ ሞራም ነው እየተባልኩኝ እበሳጭ ነበር አለማመስገን እግዚአብሔርን አለመጠየቅ
እግዚአብሔር ማረኝ ከማለት ለምን አደረከኝ የምትለው ነገር ይለ ለምን አደረከኝ አይ እንደ ካልሽማቅ እስክታቂኝ እስክሰራሽ በቃ ወደ እኔ እስክትመጪ አለ አይደል አዎ እና ሰው ምን ጉዳት አመጣ አሁን ወገብሽን ድንጋዩ ከመታሽ በኋላ አግርሻን እንቀሳቀስ ሲል አዎ ዲስክ ሌላሽ ታያሽ ጉዳቶች ነበሩ አለርጂክ በዛ ሰዓት ሙቀት ይሄ በጣም የታፈነ ሙቀት ሲኖር እዚህ ደስ አለርጂክ ድረስ መጣብኝ ሰውነቴ የመቁሰል መቆጣት ሰውነቴ የመቆጣት ምናምንና እግሬ ቀጥ ስለሚል ደግሞ የሙቀቱ ምናምን ሌላ ይሄ እንትን የሆነ ጣባሶች አመጣብኝ እሱም ራሱን ይቻለ ህክምና ሃሌሉያን አደረኩት ቤተሰቦች አቅማቸው እንዴት ነው አባቴ የሚሰራው ሆቴል ነው ከዛ ደግሞ እናቴ ገበያ ማለት እንዴትም ብላ በቀለሶን ቢሆን አደራ ሰጣኝ ሄደ ሃሌሉያ ወይ ምናምን ጎመን ታመጣለች ምን ትላለች ትሸጣለች እንጀራ ትሸጣለች በቃ እማት አድርገው ነገር አልነበረም በጣም ማይሰለቻቸው ሰዎች ነበሩ በጣም ይሄ የሚወጣው ነገር በጣም እንዳይሰማኝ ነው ያደረጉኝና እሺ ምን ያህል ተኛሽ ቆይ እንደዚህ ግሬስ አይሄድ ሁለት ወር ከ19 ቀን አልሸናሁም ማለት አልሸነው ማለት በቃ የማያሸና ችግርም ተፈጥሮብኝ ነበር በሚገርም ሁኔታ ማለት ነው ዶክተሮች በጣም የሚገርማቸው ነገር አልሸናም ግን አላብጥ ሲሄድ ግን በጣም አሲድ ሆዴ ውስጥ ተነፍቷል ሆዴ ግን አይታይም ከዚህ ይገርማቸዋል ማለት ነው በቃ ካቴተር ምናምን ነው ወንድሞች እህታችን ውስጥ በፍጹም እንደዚህ ካቴተር ምናምን አትጠቀም በቃ ከእግዚአብሔር ጋር ግብ ግብ በቃ እሱን የፈጠራት እሱ ይሰዳት ማለት እኔ የመጨረሻ ደረጃ ላይ ደርሻለሁ በዛ ሰዓት ታክቶኛል ኦኬ በቃ ምንም ነገር ማስረዳት እዚሁ ሰዱኝ ማለት እንዲህ አድርጉኝ ለኔ ብቻ ሳይሆን ለቤተሰቦቼም ይከብደኛል ዲስኬ ላይ በጣም የተጫጫኑ በመጥቷት አጥንቶቼ እንደተጫጫኑና ነርቮቼ ላይ እንደተኙ ነው የተነገራቸው በዛ ሰዓት ማለት ነው እኔ እንዲብሉም አንድ አይታዩኝም ሁለት እኔ ህመሜ በጣም ደክሞኛል ራስ ምታት ያመኛል ምን ይለኛል በቃ አያለሁ በተለይ አያቴ የምር በቃ በጣም ትናፍቀኛለች ምናምንና ቤት ወሰዱኝ ቤት ተኛሁ ሁሉም በየሃይማኖቱ መጸለይ ጀመረ መድኃኒቴን ይሰጡኛል ትን ማስታገሻለኝ እሱን ሶስት መለስ ይልልኛል አይደል ከዛ አንዴ በጣም ማረሰው እንደዚህ ተኝቼ ወገቤ መጣች አያቴና አትታገኝም ከዛ እኔ በህይወት ይያለሁ ምናምን ነገር ብላ ማልቀስ ምን ነው ለኔ ባደረገው ምናምን ትለኛለች ይሁን ግብድቅ ስትል ጉልበቷ በጉልበቷ እንደወደቀች አቃለኝ እንደቀረበችኝ አቃለኝ ምንም ማለት አልቻልኩም ይሁን ቃል ጉልበት ነበረው ታባዬ ደንልሻለሁ በቃ ታባዬ ምናምን ነገር ብላት አሁን እላለሁ አንድ ይሁን ማጠንከራ ይሁን ነገር ብያት ቢሆን አያቴን እላለሁኝና ያቺን ቃል ብያት ቢሆን እላለሁኝ በዛ ሰዓት ማለት ሳቸው በጉልበታቸው ድፍት ብለው ድፍት ስትል የጉልበቷ ምት ይስማኛል እየጸለየች አይደል እያለቀሰች ነው ጉልበቴ ላይ እሺ የኔ ግራ ሂድ አንቺ ምሪኝ እኔ አልሄድ ምክንያቱም እየጠበቅኩ እኔኛ በመቋም የሚወስዳት በቃ ጓደኛዬ ይበላት አባቴ ሊመታኝ ሲል መሃል ገብታ ልጄን ታዋት ብላ ናም ሸሽገኝ በቃ ሸሽገኝ ነበረች ነው እሷ እንደዛ ስትል የሆነት በቃ ያኔ ተሰማኝ እግዚአብሔር ይመስገን በቀበቱ መነሳት መንቀሳቀስ ከነገሮች በኋላ ጀመርኩ ወንድሜ ገዳምሽ አትሊት ግዴላችሁ በቃ ገዳምሽ አትሊት አለ ባዬ አሁን እናቴ ብዬ ነው የምጠራው እሺ ትሄዳለች ትንሽ ግን አረፍ ትበል ምናምን ተባለና በዛሽ መሃል ዘመዶች ከውጭ መጡኛ ቤት ሊያርፉ ወገቤም ታስሯል ትንሽም እየተንቀሳቀስኩ ነው እግዚአብሔር ይመስገን በምን ህክምና ነው አሁን ትንሽ መንቀሳቀስ ይጀምራል በቀበቶና በጸበል በእምነት ይሄ ቁስሉ ራሱ ከደረቀልኝ በኋላ ጸበልና እምነት እኔ ቀበቶ ማለት አልችልም ቀበቶ ምንድነው ቀበቶ ማለት ማሰሪያ እሺ ይሄ ወገብህን ቀጥ አድርጎልህ እንድትቆም የሚያደርግሃል የወገብ ዲስክ ምናምን የታዩ ሰዎች ብዙ ጊዜ ይጣቀሙታል እና እሱ መጣቀም ጀምሬ በእምነትም በጸበልም በደንብ በቃ ባይሆንም እሄዳለሁ ከውጭ መጡ ዘመዶች ከአሜሪካ አንድ ቤት አለች የሚከራዩ ቤቶች ነበሩ እና እዛ አንደኛ ክፍል ተለቀቀ ምናምን ደስ ይላል በጣም ዘመድ ሲመጣ ምናምን በተለይ ከአሜሪካ ሲሆን ደግሞ ደስ ይላል ለምን ራሱ አሜሪካ ሲባል በቃ በዛ ሰዓት የሆነ ተስፋ ነገር አላት መሰለኝ እኔ ብቻ ደስ ብሎኝ ነበር እንኳን ከአሜሪካ ተሆናል ከአሜሪካ ግቢም ቢመጣ በዛ ሰዓት ነው ደስ ነው የሚለኝ ከዛ ደግሞ እነሱ ለማየት የሚመጡ ያክስት ልጆች ምናምን ይኖራሉ ገባ በጣም አሪፍ ዘመዶች ከአሜሪካ
እንደመጡ አንድ በር ላይ አቆሚያቸውና የተወደዳችሁ በመላው ዓለም ሆናችሁ የአህዱን ባንክ አክሲዮን በመግዛት የባንክ ባለቤት የምትሆኑበት ሰዓት አሁን ነው። በተለይ ለኢትዮጵያውያን ከ20 ሺህ ብር ጀምሮ ለትውልደ ኢትዮጵያውያን ከ50 ሺህ ብር ጀምሮ በሁሉም የአህዱ ባንክ ቅርንጫፎች የአህዱ ባንክ አክሲዮን እየተሸጠ ነው። መርሁ ፈጣሪን መፍራት ነው። ሁሉንም ኢትዮጵያውያን በትግስት በታማኝነት በቀናነትና በአገልጋይነት ለማገልገል ታጥቆ የተነሳው አህዱ ባንክ ባጭር ጊዜ የቅርንጫፉ ቁጥር ያደገ በአዲስ አስተሳሰብ ገበያውን እየመራ ያለ ባንክ ነውና ከወዲሁ የአህዱ ባንክ ባለቤት በመሆን የትርፋማነቱ ተቋራሽ እንድትሆኑ ተጋብዛችኋል። አብረን ባንክ ይኑረን ነው የምላችሁ። አህዱ ባንክ ከልብና መሰግናለን። እንግሊዝኛ አቀላጥፈሽ መናገር ትችያለሽ እንዴ? አረ በስመ አብ። ከመላው ዓለም ምናልባት በዚህ አጋጣሚ ለቫኬሽን ወደ ኢትዮጵያ መጥመጡ ካላችሁ እንግሊዝኛ አቀላጥፈው መናገር የሚችሉ ከ16 እስከ 30 ዓመት የሆኑ ወጣቶችን እንፈልጋለን። አዲስ ሪያሊቲ ሾው ልንጀምር ነውና እዚህ ሾው ላይ እንግዲህ መታችሁ ከኛ ጋር ምርጥ ጊዜ አሳልፋችሁ ነው የምትሄዱት። ስለዚህ እዚህ ስር በመታዩት ኢሜል ጻፉልን፣ ስማችሁን አድራሻችሁንና መሳተፍ ፈልጋለሁ ብላችሁ ጻፉልን፣ አብረን እንሰራለን። እሺ፣ ዘመዶች ከአሜሪካ መጥተዋል፣ ብዙ አናቁማቸው። ይግቡ። አዎ፣ ገባ ገባ ይብሩ። መጡ፣ ተቀበልናቸው። እናቴም ደጇ ክፍት ነው፣ በጣም ሰው ተወዳለች። እናም ደስ የሚል ጊዜ አለፉና እንደዛም የሆንኩኝ እያመመኝም ባላይም ከእናቴ ስር ስር ሆኜ የሚጣፍጥ ምግብ ለመስራት ያለኝ ጥረት ለነሱ ሌላ ነው። ማለት ለኔ በቃ ሰው ጉልበት ሆኖ ያቀር በጣም በቃ ደስ ብሎኝ ነበር። ሰው አለ ቢያንስ አታስብም ነገሮች ምናምን። እሷ ሰዓት ላይ ምናምን ይመጣሉ ተማሪዎች ለኢንፎርም ይዘው አክስቶች ልጆች ለብሰው ምናምን እነሱ ለማየት ምናምን ይመጣሉ። ከዛ ምን አይነት ወሬ መጣ? ሷኮ ቤት ነች ምንቱን ታቋለች እንግሊዘኛውንም አታቀው ናምን ነገር ደሚል ከእንግሊዝኛ ለምን አስፈልገ? እዛ ተወልዶ ያደጋልሻል የዘመድ ልጅ። እሺ፣ ከልጁ ጋር ለመግባባት እየተግባባው እኮ ነው። እኔ በቦሌም በምንም እየተግባባው አንተ ያወራችሁ ነው በሰራ? አዎ፣ ልበለውም አልበለውም ተግባብተናል ከልጁ ጋር። እሷ ምንቱን ታቋለች ወደሚባለው ነው ማለት ማን ነው እንደሚለው የሚመጡት አካባቢዎች አሉት ናምን። ከዛ ባቢ በጣም ይወደኝ ነበርና እየጠራኝ እኔ ጋር ይመጣል ምናምን ነገር። ከዛ ናዚ ምናምን ነገር ከዛ በአማርኛ እኮ ይሰማል። እኔ በአማርኛ ሳወራ እንደኛ በእንግሊዘኛ ነው በእንግሊዘኛ ማለት እሷ ደግሞ በእንግሊዘኛ ትነግራለች። እኔ አልኩት ነው አለመማርህን ወይ ቤት መዋልህን ምናምን ወደ ጠቀም የምትደረግ ነገር አለች አይደል? ወደ እሷ ነገር መጣች። አንድ 15 ቀን ምናምን እየሞላ ሲመጣ የምሰማው ነገር በሙሉ ህመም ሆነብኝ በጣም ማለት ነው። ለካ አልተማርኩም ለካ ቁም ያለው ለካ በሽተኛ ነኝ ለካ ቤት ነው ያልኩት ትላልክ አያቴ ታባዬ ወይ እንዲያሉኝ የኔ ልጅ ጭንቅላትሽ ንቁ አሁን ህክምናሽን አርገሽ የት እንደምደርሽ ታሳያችኋለሽ ምናምን ነገር እንደዛ ስትለኝ ደስ ይለኛል። ሲከፋኝ ሂጄ እነግራታለሁ። ከዛ ላፕቶፕ ምናምን አመጣላቸው ጠብቃለሁ ነኝ ለካ ነው እየተማርኩ አይደለም እንዴት ላፕቶፕ ይሰጠኝ ቢሰጡኝም እኮ አላይ ማልቀስ ጀመርኩ። እነሱም ባሉበት ቆንጆ ቆንጆ ነገሮችን ሰማሁኝ። እኔም እናቴን ቁጭ ብለን አለቀስ በቃ እግዚአብሔር ይለማልኩ ነው። ይቀርታ ቆንጆ ነገር ስትይ እኮ ነው ቆንጆ ነገር ማለት። አዎ ቆንጆ ነገር ሰማው ስትይ የሚያስከፋ ነገር ሰምተ። አዎ እግዚአብሔር አይጥልም ሊያስተምር ሲፈልግ ፈተናሃል እንጂ አልጣለኝም። ግን ሲፈትነኝ ሲያስተምረኝ ዙሪያ ያሉት ነገሮች በሙሉ እንዳቃርቁ አስተማረኝ። በዚህ ስጠነክሪ በዛ ስትቆሚ የሚፈልጉኝን አቃቸዋለሁ በዛ ሰዓት ደግሞ በደንብ የሰሩኝን አቃቸዋለሁ። አሁን በቃ እነሱን ቃል ስሰማው የትዝስልኝ ተረክላለሁ ሊደክመኝ ሲል ማለት ነው። አሁን ጥሩ ሏለሁ ያኔ እኮ የሌለሁኝ ይበታለሁ። አሁን ወንድሜ ነኝ እናቴ ይሻላል ትርግና ወደ ቤተክርስቲያን ወስደኛል። የትራጁ ጅሩ አርሴማ እሺ የመጣችሁም ዘመዴ በቃ ነው ብትሄድ ይሻላል አለችና ብር ሰጠች። አዎ ብሄድ ይሻላል ተባባልና ሄድን። እዛ ትንሽ ቆየን ተጠመቀን ምናምን እንትን አልኩኝ። ከዛ ወደ ቤት መመለስ አልፈለኩም ወደ አባቶቼ ዘመዶች ጋር ደሞ ሄድኩኝ። እዛ ደሞ ጸጥ ያለ ነው ቤቱ ሰፈሩ ቆንጆ ነው እዚህ አዲስ አበባ እና ወንድሜ እዛ ነው አንደኛ ወንድሜ በጣም ጥሩ አክስትም ዛልችኝ። እዛ ሄጄ ትንሽ እንደቆየ አባቴ አህታ አንደኛ ታማ ነበር ምናምን ነገር እግዚአብሔር ነፍሷን ይማር በቃ እሷም እዛ ሰው ሊጠይቅ ምናምን ሲመጣ ነው ሰውም አይደለም ፈልገው በቃ ይንከባከቡኛል ይሉኛል እዛም ተመቸኝም። የመጨረሻ በቃ አያቴ ናፈቀችኝ ናፈቀችኝና መጣሁ። በሄድኩኝ በ20ኛው ቀኔ መጣሁ። ብዙ አልቆየሁም። ሲሄድ ቡና ያፈላች ነበር ብቻ
ከዛ ቡናይን በጤና አዳም ሰጠችኝ በፊት አፍልታን ተጠብቀኝ እሷንሽ ከትምርት ቤት ናስ ለምዳኛልሽ ቡና በጣ ከዛ ጠጣሁኝ ታባዬ እዛ እየተጠመኩ ነው እና እዛ ተስማምቶኛል እኔ እዛ ትንሽ ልቆይ ብዬ እየሸኘችኝ እጇን እና እጇን እዚህና እዚህ ጋር ጣል አደረገችብኝ አድርጋ በህይወት አጣቀ ኪዳነ ምህረት ከተልሽ በጣም ስለ ስላሴን ተወዳለችና አንደኛ ልጅ ልጇን በስላሴ ስለት መልሳ መንግስት የሆነ ሰዓት መንግስት ወስዶባት ስላሴ ቀን ተመልሶላታል ለስላሴ ሰጥቻ ሳልፈይ ሰጥቻለሁ አይነት ነገር አለችና በአብቻ ዱብ ዱብ ሲል ነገር በቃ የሆነ እንዴት ነው ሰው ስምትወደው ሰው እንትን ሲል ያቀየለ እንዴ ነው ያየኋት እንደዚህ ስነቃት ታዋይ ይመጣሉኝ እኮ ትንሽ ነው ቅባ ቅዱስ ጀምርያለሁ እንደጨረስኩ መጣለሁ ቢይ በማያየው አይኔ ዳብስ ዳብስ አደረኳትና በጂ ያቴልኩ ተመለስኩኝ እንደም ይጋ አያት ያደገችበት ይሄ አረቅምና ምሽጥበት ቤት ነውና ከቀመሰች ያማታል እሺ እና በጣም ይካፋታል ካና ያቺን አንድ መልክ ያረቂ ተናደጣለች አንዲ ደሞ ከቀመሰች አብሹ አይደለም ሁሉ ያምጫምጭ ምናም ነገር ይላታልና ከዛ ቀምሳ በይዛ ትላለች ከይትና አምጣምና ምን ይሏታል ምናም አላቀም ይውላኒ በዛ በዛ ሰዓት መታመማን ናም ካስር ቀን በኋላ ምናም ነገር አንቺ ከሽ በኋላ እኔ አስመት አሟታል ምናም ነገር አለች እኛ አክስቴ ልጅ እዛ አደገ እሷ ያለች ያደኩበት ሳብረን ያደገን አክስቴ ልጆች አሉና ታማለች ቆም ምናም ነገር እንደ ቀልድ ነገር ነው ነገርና እናቴ ጋር ሲደውል እኔም እኮ አላየኋትም ማለት እናቴ እኔ ያ በቃ ይዙሽም ጣና አብረን እንሄዳለን እሺ ወንድሜ ይዞኝ ላክስቲ ልጅደወለችና መታቹ አታያትም እንዴ ምናም እሷ መታታያት ምናም ስለ እኔን እየጠበቀች እኮ ነው ሙዬ እየመጣን ነው ምናም አልኳት ሲድ በቃ እንትን ማር በውሃት በጠብጥላታለች ምናም ነገር አላያት ነገር እንዴት አያታለሁ ማር ግን ምስለው ጸጉራ መዳብስ ምናም ነው እንዳበስኳት ምናም ነገር ታባይ ምናም ስለት ነው መቱም እያለቀ ነበር ይውላ ነገር ያለፈበት አመት ማለት ቦታ 17 ታታይ ምናም ቢጸጉራ እንዳበስኳት ምናም እንዳበሰች ከዛ እናት ያትንካታለች ታያትንካኝ አለቻት እንዴ ምንንሽ ነው ታያትንካኝ እኮ ምናም ነገር አለቻት ከዛ ሳሉን ነበሩ እነሱ እግሯን አጠቋት እና እግሯን ሳምኳት ማለት ነው ታይ እንደጸጸታ ታድርጊኝ ምናም ነገር አለች እና መረቀች ታዋረኪ ምናም ነገር ብላ አስተኛት ታኛች እንቅልፍ ወሰዳት ማለት እንቅልፍ ወስዳት አያቅም እኔ አጠገቡ አሁን ምናም ነገር ነው ንቅልፍ ወሰዳል እኔም ትንሽ ጸጉሯን እያሻሸ ምናምን ተኛው እና ምን ነው ባያት ምናምን ሊኩመኛል እናቴ ቤት ደርሰን እንመለስ አለች እሺ ምናምን አልኳት ቤት ይዛኝ ሄደች እናቴ እንዴት ብዬ ዳብሽ ለምን እንደሆነ አላውቅም ቤቱን አጸዳሁት ከዛ እናቴን ቤት ማለት ነው መለስላት መሻውን በጠዋት ቁርስ ይዛንላት እንሄዳለች ድቤ አልተኛልኝ ግን የሚጨንቀኝ ነገር አለ ብቻ ደስ አላለኝ የሚሆነ ነገር ቁጭ ብለን ተደወለ አባቴ ስልክ ሁሉ ድቤ ደነገጠው መኝታ ቤት ገባና የሆነ ነገር አላት ወጣች መጣሁኝ የፀሐይ ምናምን አለች ጓደኛለች አቴቲ ያልኩኝ ማለት ነው በቃ እንዲህ ነው ያልኩት ወንድሜ አለ የኔ የሱ ተከታይና ሱን ሄዶ ምን እንዳሉ ተጠቅም የበላበትን ማያነሳልች ለሊት ተነስቶ መንግታ ቤት ማጽዳት ጀመረ ጫሳማን ብጥሉ ምን ያረክ ነው ምናም ስለው ያጸዳው ያነሳው ምናም ነገር አለኝ 6 ሰዓት ሆኗል እነሱ መጻሕይ ምናምን ብለውኝ ወጥቷል ደም በየታወቀኝ ነው ልብ ወገቤን ያመመኝ ነውና በቃ እንዴት ልበልክ የማይሰሙ ስሜቶች እየተሰሙኝ ነው ያውኩት መጣው ግን የሆነ ነገር እየነገረኝ መጣ 11 ሰዓት ላይ መጣ አክስቶቼ ልጆች መጡና እስቲ ታባዬ እኔ ትይሽ ምናምን ነገር አሉ በደንብ ልቤ ነግሮኛል እኔ ማለት ነው መቀበል ያቃተኝ እሱን ነበር ስገባ መብራት የለም ለካ ሳጥኗ ፊት ለፊት አላይም የሆነ ብዥታ ነው በጣም ራሴን አመኛል ሙሉ ለሙሉ ብዥታ ነው የጭለማ ብጅታ የሆነ ሻማ ነገር አለ ይመስለኛል እናም ለካ መብራት ጠፍቶ የለም የዞረብኝ ነው ላችኋለሁ መብራት የለም ዘመቃ አንደኛው ቀወጠችው የቤዛ እናት አለች
ልጆች አሏት እኮ ግን ማንንም አቀጥ ሄቢዛናት ሄቢዛናት አሏት ኒብላይ ለቢዛ ምናምን ብለው ማልቀስ ይብላይ ለልጅሽ ምናምን አለች እናቴ ይብላይ ለለመደች ምናምን ያልች እናቴ ማልቀስ ጀመረች ጮኬም አላለቀስኩላት አላለቀስኩም ሲጀመር ማለት ነው በጣም ሊደረገጥኩት ሲያቅተኝ ነገሮች ማረግ ሲያቅተኝ በቃ ለካ በሽተኛ ነኝ አልኩ ለራሴ ማለት ነው እግዚአብሔር ወደደውን አደረገ በሰዓቱ ግን ከነበራት ነገር ወታ የሆነ አንዳንዴ ለሰው ምክንያት ነኝ ምናምን ብዬ በጣም ምጸጸትባት ሰው ነች እና እሙዬ በቃ ታባዬ በዛ ሰዓት እንትን አለች አረፈች ቀብሯን ማሆን አላስታውሰውም አላውቀውም የት ቀብር ይዘውኝ ሄዱ አላውቅም አለኝም በቃ ቦታች ምን ከዛ ታመምኩ በቃ ራሴን መቆጣጠር አቃተኝ ወደ ህክምና ተመለስኩ ኤሌክትሪክ ሾክ ምናምን ወደ አማኔ ልፈራ አደረጉ ለምን ታማ በቃ ምንም ማስታውሰው ነገር ነው በቃ መመለስም አልቻልኩም ራሴን ማወቅ አልፈልግም ታዋይ ከመጥሽ ግን በቃ መናገርም አልችልም ደከመኝና የቱን አውርቼ የቱን ልተው ለቤተሰቦቼ ጭንቅላቴን መቆጣጠር አቃተኝ ምን እንደምሆንባቸው በዛ ሰዓት እንት ለመናገር አላስታውስም ከዛ ከመናውላ ነገር ተባለና በዳማኒ ሪፈርን አረጉ ሄር ሲግን ሾክ ምንና ማጀብ ጀመርኩ ሪቲኮቹ እንዲያገኙ ጸጉርህን መመለጥ አለብ ታላጭጭ በስራት ቤት ከመናውን ጀመርኩ እየተመላለሽ ነው ከቤት አዎ እየተመላለስኩ ነበር በደንብ ስከታተል ነበር ከዛ ግን ያው እዛ ያለው ደግሞ ጭንቀት ሆነብኝ ዛስውል ምናምን ይመቱኛል ይመጣሉ ትዝ የሚለኝ ነገር አለ ሲጮሁ ምናምን ነገር የሆነ እኩል እንትን የምትለው ነገር የለም ከዛ ያንን ህክምናይን አማኔል ከጨረስኩ በኋላ ወደ ሚሊሊካ ዞር ምክንያቱም የኩል ግቢ ውስጥ እንገናኛለን ወይ መላጤን ይመቱኛል ወይ ሞዴል መጣች ብለው በቃ ከዛ በጣም በቃ በጣም እሷም ተቸገረች እዛ ውስጥ ልጅህን ደሞ ሲሆን ይዛህ ይሄድክ እንደዚህ አይነት ቦታ ላይ እንደዚህ ሲያረጉ ማየት ለእናት ደግሞ ከባድ ነው በጣም ያቺ አመት 2008 እንደቀልድ በቃ አለቀች እንደዚህ ሲሆን ለመሞት እንጂ ራሴን ለማጥፋት ተመኝቼ አላውቅም ነበር ህይወት ከቀጠለ ድረስ ይሆን አዲስ ነገሮች ይፈጠራል ከዛ ይሁንላ ነገር ሲፈጠር ወለደ 2009 ገባን ይሁንላ ነገር ሲሆን የውጭውን ነገር ረስቻለሁ ወደ ራሴ ስመለስ እናቴ ጓደኞች እናቶች አሉ ወንድሞች አሉ እህት ያለች አክስቴ ፍቅሬ ያለች ከነሱ ጋር ሆነ ኑሮዬና በር ይዘጋብኛል በነገራት የሆነ ጊዜ ላይ ግን ቁጭ ብዬ ድምጽ የሰማው ይመስለኝ ተከራይ ልትጠራውትና ልጅ ነች እናትሽ መውጣት ፈልጌ ነበር ምናምን ነገር ላታለው ማለት ነው ምንም እስቲ ማማን አለ ይልኝ አለይማ ስትነግረኝ ስላለች እንትንሽ የሰፈልጆችስ ማናሉ እንትናሉ እንትናሉ አረ ምናምን ነገር አው በእናትሽ ነው የሚሄድ ምናምን ነገር አልኳት እሺ በሩን ክፈቱን ክፈት ወይ ትስጥሪ ሆነ በጣም ተም የሚበታተን ነገር ነው የሰማሁት እንዴ የት አሉ ምናምን ማለት ግራ ገባኝ ይዛ የሆነ ጩኸትም ሰምቻለሁ ለካ ሲያዩኝ ሮጠው ከትልቅ እስከ ትንሹ ወደየቤታቸው ተበተኑ አላቅም ምን እንደተፈጠረ የገቡ አልኳት እንደዚህ እንደዚህ ገቡ ነይ ብቻች ማለት ጥያቄ ሆነብኝና በሩ መደብደብ ጀመርኩ ክፈቱልኝ ለምንድን ነው ተንጋግቶ የገቡበትን ቤት ነገረችኝ ወሰደች ክፈቱልኝ ማለት እኔ ማወቅ ፈልጌ እኮ ነው ለምንድን ነው የሮጣችሁት ለምንድን ነው እኔ እኮ ልጫወት ነው ማለት ድምጻችሁን ሰምቼው ነው ከዛ እናቴን ጠራች ምንድነው የነሱ ሲገርመኝ እህቴን ይዟት ገብቷል ሰላምም እዚህ ውስጥ ነጭራታል ነይ አለች እግዚአብሔር ነይ አለች አታውቅም ወይኔ የመጀመሪያ ቀን ራሴን ለማጥፋት ሞከርኩ ባገኘሁት ነገር ማለት እንደዚህ ቤቴ ገብቼ ይታወቀኛል እንደዚህ ገመዱ እንዲዤ ውስጤ እንዲህ ሲመታ ግን ያው እንዲታንቀ ራስህን እስክታጠፋ ድረስ አትችልም በእጅህ ይዘህ ማለት ነው ራሴን ሳትኩኝ ይዛን ቀን በቃ ታገልኩት ነው መልክ ነቀው ከዛ አንደኛ ተበጣልሽ ምን እንዳልግዛልሽ እኔ እንደዚህ አስብ አይደለም ነው በምንም ልመለስ አልቻልኩ ብቻል ኖሮ አጥብቼ ነበር ራሴን ግን አልቻልኩ እናቴም ዛጋ እነሱ ናቸው እዚህ ጋር ነኝ አው ልጅ አብዳሉና ማለት አችልም እንደዛ ቀን ደሞ የደከመኝ ሰዓት አልነበረም ሁሉ
ሁሉ እንደደከመኝ ነበርኩ ለካ ከሰው ጋር መኖር አልችልም ለካ አብድ ነኝ ወደሚለው መጣ አሁን የአይንሽ ብጅታና አለማየት ነበር ከዛ በኋላ በወገብ ምክንያት መራመድ አለመቻሉ መጣ ከዛ ደግሞ እንደገና ጭራሽ ያይምሮ ህመም ወይም ጭንቀት ተብሎ ደግሞ መድኃኒት መውሰዱ መጣ ስለዚህ ይሄ ነገር ያደገ መጣው ወይስ እየቀነሰ ይመጣ ያደገ መጣ እሺ ያደገ መጣ ብቻ በዛ መሃል የተነበሽ ንጉሴ ያስጠራች እናቴ ዛይንትች የፈረደበት እዛው ትብርት ቤቱ ነው አዎ ሲሄድ ሚስተር ማርቆስ ነበረ ከዛ ነካች ምን ይሄን 8 ቁጥር ምናለች የኔ ሞዴል እንዴት ነው አይንሽ ምናልሽ ሞራሉ እኔ ልክሻለሁ ትታከሚያለሽ ግን ማየትም ይኖራል አለማየትም ይኖራል በዚህ ውስጥ ራስሽን አዘጋጅ በቃ እንዴት ልበልክ የሆነ ደስ ያለኝ 2009 ላይ ነው አስታውሳለሁ እሺ ወደ ሚልትሪ ሆስፒታል ከእናቴ ጋር ሄድን አየኝና ስቲች ነገር ሪፈር ላርጋችሁ ወደ ሚሊሊክ ካርድ አላችሁ ሲል አረ ካርዱ እንዳለ በሙሉ ነው አቅማችን ደሞ ያለቀ ስለነበር የበገቢንም የጭንቅላቴንም ወደ ሚሊሊክ ሪፈር አስደረገናል እዛ ያይንክምና አላችሁ ሚሊሊክ አላችሁ ያይንክምና ቆንጆ ዶክተሮች ተቀባበሉኝ ምናምን አዩኝ በደንብ ድሜን ጠየቁኝ ምናምን መቼ እንደተፈጠረ ምን የሆነ እንደሆነ ምናምን ነገር አዩ ከዛ ቆንጆ ህክምና አረጉልኝ ምናምን እስቲ አንድ በቃ እሷ ዶክተር አለች እሷ ትይሽ ምናምን አሉ እሷ ጋር ደረስኩኝ አየች ምናለችኝ ፋሲካ ደርሶ ነበር እስቲ ከባል በኋላ እንነጋገርበታል ምናምን አለ በቀጠሯችን ደግሞ ተበልሰ መጣ ቁጭ አረገችና ያው የቤዛይን ሞራም ይባል ነገር የለው ስትል እኔ ዛጋ በቃ የሆነ ነገር ነው የምን ሞራል ማን ያላችሁ የትኛው ዶክተር ነው ሞራን ያላችሁ እና ቤዛይ ላይ ሞራ የለም አለች በቃ እናቴ ድምጿንም ሰማዋለሁ እና ስትራት በምንም መቆጣጠር ማንችለው ደረጃ ላይ አይኗ ደርሷል ኦልሬዲ አይ ነልቻት እናቴ ምንድነው በቃ ማለት የምትጠይቀውንም አጣች መልስም አጣች ህክምና አለው ግን ወረፋ ይፈልጋል ጊዜ ይፈልጋል ተሞክሮ የማይሆን ነገር ሊሆን ይችላል ማለት ምንድነው ምናምን ስትላት በቃ ህይወቱ ያለፈ ሰው ሲለግስ ያኔ ወረፋን ጠብቃ ተሰርታ እናያለ ህይወቱ ያለፈ ሰው የሞተ ሰው ስትል እኔ እዛ ሞትኩ ተጽዕኖ ፈጣሪ ዩቲዩበር መሆን ትፈልጋላችሁ በአካል ላስተምራችሁ ዝግጁ ነኝ ደውሉ ምንድነው አልገባኝ የሞተ ሰው አብሌን ለግሶ ነው የምታየው ያይን ብለን አዎ አለች ማለት ኧረ ቀልዳልኩ ማለት ነው በቃ ለራስህ ማለት ተኝተህ ብዙ አመት ይኖርክ አይመስልሃል እኮ የሞተ ሰው ምንም እኔ ውስጤ ነው ያለሁት ከዛ እናት ተስፈኛ ነች የኔ እናት ጠንካራ ተስፈኛ ነው መልክ ምንም አላልኩ አስተያየትም አልሰጠሁ ቤቴ ገብቼ ራሴ እንዴት እንደማጠፋት እንታያያለን ተነሳንና መንገድ ጀመረ ዘልዬ መኪና ውስጥ ልገባባት ፈለግኩኝ እንዴት እጄን እንደምትይዘው ነው ምልክ እኔ እያየችኝ ብሞትባት የዚህ አመት ሁሉ ድካሞቿስ አይ ፊትለፊቷማ መሞት የለብኝም ቤቴ ገብቼ ቡና እንደምወድ ታውቃለች ቡናችንን እናፍላለች ገባል ተስፋ ስጠኝ የት አባቱ እንኖራለን ቤት ክራያለን ትማሪያለሽ እኔ በዛ ሰዓት ተስፋ እየቆረጥኩኝ ነው የመጣሁት እኔ እና ብርሃን በሌለኝ ሰዓት እናቴ ብርሃን ነች በቃ መንጋት አቀርም ጠዋት ነካ ዛሬ በህልሜ ጥሩ ነገር አየዋለች አይ እናቴ አንቺ ሁሌ በህልምሽ ጥሩ ነገር እንዳየሽ ነው አይ ስላሴ በጥቅልል አድርገው አንቺን ንጹህ አድርገው በጋቢ ሰጡኝ አየዋለች ስላሴ ስትል አያቴ መጣችልኝ ለስላሴ ሰጥቼሻለሁ ብላኛለች የስላሴ ቀን ነው ሰባት ሄድ ብዙ ልጆች አሉ የተሰለፉ ቆመን መጣች ዶክተሬ ስትደርስ እንዲህ አለች በዚህ የምናም ስትለኝ ዶክተሬ እያልኳት መጣን አለችኝ ጠራችኋለን አለችኝ ገባች ጠራችኝ ቁጭ አረገችኝ እናቴ ማውራት ጀመሩ ከዛ ፋይሌ ላይ የጭንቅላት ያለ የወገብ ያለ የተያዙ ነገሮች አሉ ከፈረንጅ ውሱ ላይ ያለ ይሄ ነገር በምን መጣ ተባለ አይኔ ሲመረመር ከጨረርም ከምንም ነገር ንጹህ ነው የመታት ምታለ ተባለ ያቺ መጣች ምስክር ላይም ሲሰጡ ልጆች ሁለት ቦታ እንደተመታው እዚህ ጋርና እዚህ ጋር እንደተመታው እንጂ ሌላ በጨረር በምናም በምንም ይሄ የመጣ ነገር የለም ጭንቅላቴንም ስታመም ራስ ምታቴን ያኔ ህክምና የመታት ነገር አለ ወይ ያቺ ምት ያቺ ጊዜ አየው ዶክተሩ ውጭ ጠብቋሉን ጠበቅን በቃ ያወራሉ ምናምን አንደኛዋ ነርስ መጣችና ጸልይ ምናምን አለቻት እናቴ እሺ ጠራት እናቴ ትሰራ
አልቻችሁ ተሰራ ምንድነው የምትሰራው የተለገሰ ብለናል ሲባል ወጣችና ተሰራ ያሉና አለችኝ እህ ምንድነው ነው የምትሰራው አልኳትኝ ደወለች እኔን ትታ አቤ ስደውል ነግሬሻለሁ ምናምን ነገር ይሏታል እንዳትገባ እንዳትፈርሚ ምን አውቀሽ ነው የምትፈርሚ እሷ እዚህ ጋር ንቁጭ ይባታለው እዛ ጋር ዶክተሮቹ አፍጠው እየጠበቋት ነው እዚህ ጋር ደግሞ ሌላ ስንት እድል የሚፈልግ ሰው አፍጠው እየጠበቃት ስላሴ አለች ነፈርበች ከዛ ልትገባ ነው አለች ገባቻው ማላለችኝ ብቻ በቃ ስላሴ ነው ፈርማለች ስትነግረኝ ልክ እንደገባሽ ነው የመጡት አለች ቤት ቻበዱበት እስቲ ሬሷ ይውጣ ምናምን ነገር አይነት ነገር ውስጥ ገቡ አስበው እንግዲህ አራት አመት መምኑ ታይ ተብዬ ነው ተጣራው ትይ ለታይ ነው እርኩት ገባ ብዙ ሰዓት ፈጀው ወጣው መሸ የመሸ ያወቁ ራሴ መጣ የሆነ ነገር ተለብዷል አንድ አይኔ ነው የሆነ ነገር ሆኛለሁ ቀኝ አይኔ ነው ለሊቱ በስቃ ያለፈ ጣዋት 5 ሰዓት ላይ ተጣራው እዛ አንድ አይኔ ድረታሸገን እሺ አንዱ ደግሞ ቢጂታል አይ ምንም እይታ የለውም እሺ ቁስላም ቁስልነስ ታማልሽ ቆንጆ ነች ያላቀቋት እናም መጡ የሆነ ሚውጋይ ነገር ይስማኛል በጣም ከዛ የሆነች ነገር አይኔ ውስጥ ከተቱ እስቲ ቤዚ እንዴትም ብለሽ ግለጭዋል አረ እንዴት ይገለጣል አረ ቁስል ነው አይገለጥም ከኛ በላይ ታቀለሽ ግለጭ እንደዚህ ነው በቃ እንደዚህ ጭጭል ቢ እንደዚህ ሳይ እንዴት እንዴት ባፈስስ ፈስስ ፈስስ ሲል አልኩና ክድና አልኳት ከዛ መልሽ ግለጥ ቢ ሳይ እንዲስል ትክክለኛ የሆነ ቁጥር ሲታይ ታይኛል ማለት ጨፈንኳት ማለት እንዲስል ደግሞ እናት ያለች ውይ የእናቴን ፊት ባንድ ጨፈንኩት መልሽ ይባል የሆነ ፊቷን አየሁት መሰለኝና እንዴ ብዬ ጨፈንኩት ቤዚ ግለጩ ግለጩ የሆነ ሞራል ብቻ ይሰጡኛል ማለት አላመንኩ ስገልጥ አሁንም እንባዬ ይፈሳል ይፈሳል በእንባዬ ውስጥ ግን እናት ያለች እንደ ብጅታ ነው ወይስ አረ እናት ያለች ቁልጭ ብላ ማለት ነው አራተኝ እግዚአብሔር በስመ አብ ወልድ ወመንፈስ ቅዱስ ተቆረጭ እንዴ ማለት አልገባህ ለፈረንጁ እይ ለከሱ ዋን እንድለው ነው የሚጠብቀው አንድ ነው አለው ይሄድና እዚህ ሁለት ነው እያለች ነው ይሉታል እኔ የለሁም ርቆ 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 ሄዶ ቪዥን ድረስ ሲሰጠኝ እንዲህ ሲለኝ አምስት አልኩት ርቀት ላይ እኮ ነው ያለው አላመንኩ አሁንም አላመንኩ ሄድኩኝ አልጋዬ ላይ መለሱኝ ታኛ ከዛ አለፈው አንድ ቀን በማግስቱም ጠሩኝ እዛ ሆስፒታል ላይ ሄድኩኝ አየሁኝ ቆጠርኩኝ መጣ ታኛ በሶስተኛው ቀን ቆይ ይስተልኩና ማልቀስ ፈልኪ ማልቀስ ጀመርኩ እንባ ይፈሰሰካይ ማለት ይፈስ ነበርኩ ግን አይ ማየትና ለማየት ማረጋጋታለብኝ ለዚህ ደግሞ የመሰለኝ ማልቀስ አለቀስኩት እስኪ በቀኝ ማለት አልቅሼ ስገልጦ አይኔ እንዲህ ብዬ አለች የተሸፈነሽ ጋር እንዲህ ብዬ እንዲህ ፀሐይ ታየኝ በበር ስር በተኝሁበት አልጋ ስር ማለት አልኩና ከደንኳት ከዛ ከምን ሆስፒታል ከአስር ቀን በኋላ ወጣሁ ቤቴ ገባሁ እንደ አዲስ ሆኖ ነገሮች በቃ እንዳይንሽ ዳን አዎ ማየት ጀመርኩ ቁስሉ እየደረቀ መጣ እታብዬ አልኩኝ በቃ ሰው የሆነ በጣም ምግብ ይርበዋል አይደል ይሄ በጣም እርባይ ነበር ማለት ነው የምችለውና ምነው እሷን ባየው ሰው እኮ አያመሰግንም እግዚአብሔርን አያመሰግንም ከተሰጠው ይልቅ የጎደለበትን ያያል የጎደለችብኝ በዩቲ እሷ ብቻ ነበረች ና ምነው ታባያ እንዴ ባይሽ ብታይኝ ስላሴ አልሽ የስላሴ ቀን ስላሴ ብርሃን ይመለሳል እግዚአብሔር ተመሰገነ በስመ አብ ታምር እኮ ነው የምትነግሪኝ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን አሜን ፍጥ እሺ ቅብቻ የሞተ ሰው እንደለገሰ ይነገሩ እሺ ይበዛ ሰው አይን ብለን ያንቺ አይን ሰራ ማለት ነው ሰራ አይን ሲባል ሙሉ አይን አይደለም ከውጪ ወደ ውስጥ ብርሃን ማስገቢያ መስታወቷ እቺ ኮርኒያ የምትባለው አፓርት ብቻ ተወስዳ ማለት አንዱን ብቻ ነው ለገሰው የነበረው ሰውዬ ወይስ ሁለቱንም ቢለግስ ወረፋ ስላለ አንዱ ለሙሉ አንድ ይከፋፈላል እንጂ ለአንድ ሰው ሁለት አይንማ ባንዴ አይቻለሁንም አይደርስ ልጀምር ትምህርት ብዬ 2010ን የተጀመረ የመታኝ አስተማሪ ጋር ጀመረሉ ታይ ለምን ውዛን መማርን ፈልጋልኳቸው ታታይ አይኗ አይን በቃንተን ተብላለች ምናምን ስላሉ መዳንሽን ማሳየት ፈልገሽ ይሆን ይችላል እንሱን ሁሉ ያቆም ትምህርት ቤት እኮ እሱማ ተፈታ እኮ በቃ እሱ የኖረ ነው እሺ ምንድነው ሪዝኑ ሪዝኑ ምንም መማያቀይ ልጅ የሆነ ባንዴ ነው ህበቴ እንደዚህ አይነት ነገር ውስጥ የገባው ከዛሽ ቀን ሳጀምሮና
ያንን ነገር አረሰው ምጣለው ምበቀለው ነበር የሚመስለኝ ነው ማለት እሺ በዛም ዋሉ ነው ጊዜ ሜዳ ጋርም ሄደና ትጥቃሟል ወደሚለው ነገር መጣ ስፖርት ፕራክቲስ ለፕራክቲስ ይጀመር እኔ በዛ ሰዓት ምንም አይነት እንቅስቃሴ አልችልም አይኔ ስፌት ነው እስቲሻለው ሊፈታ ይችላል አይንክም ገና ነው ላስረዳው ብዬ አቃተኝ ማለት ለማስረዳት ሞክረሽ አይረዳም ነው ወይስ አይ እኔ እንዴት ላስረዳው ማስረጃልሽ አይደል ያው ማስረጃልኝ ማስረጃሽን ከግን ቤት አምጪ አይ እናቴ ያስገብታለች አልኩት ማለት ለኔ አምጪልኝ እሺ ሄድኩ አግን ቤት አግን ቤት ነው እንደምትሄጂ ዳይሬክተሩ ጋር አይ አምጪ ለኔ አለኝ እሱ ለዳይሬክተሩ ያስገባሽ አምጪ ለኔ አለኝ ሄድኩኝና አግን ቤት ጻፍኩና እንካልኩት እጂ ማለት ነው እንዲኔ ተቀበለኝ አላየውም ሁሉ ቁጭ ብሎ ሰማኝ በሚገርም ሁኔታ በማግስቱ ፈተና ነበርና ቁጭ ብለን እየተፈተንን ፈታኝ ነበር በጣም ተንቀጠቀጠብኝ እጄ መጻፍ አቃተኝ ሌክስ ላይ ተቀምጦ እንደዚህ እኔ እንደዚህ ቁጭ ብዬ እጄን ያዘኝ አንድ አይኔም ስለሆነች እንደብዬ እንደዚህ ስንቀጠቀጥ እንደዚህ አረግና እንደዛ አየኝ ማለት ነው እሺ ከዛ በኋላ በቃ ማለት ፈራውት ግን አስተያየቱ በጣም የሆነ የስስት አስተያየት ይለ በርቺ በማለት ነው እና በማክስቱ ስራ ለቀቀ ትምርት ይቶ ለቀቀ ይሄ ማልቀቀ እንደስከባ አቀም ነበር እሺ ተወደዳችሁ የዚህ ታሪክ መጨረሻ ምን ይሆናል የሚለው እኔ ራሴ እጅግ በጣም በጉጉት መጠብቀው ነው የሚሆነው በክፍል 2 ተመልሰን እንመጣለን ነገር ግን በክፍል 2 ተመልሰን ምን መጣው ታሪኩን ከወደዳችሁትና ክፍል 2ን መስማትን ፈልጋለን ካላችሁ ክፍል 2ን ደግሞ ይዘንላችሁ እንመጣለን እጅግ በጣም እንወዳችኋለን እና ከብራችኋለን ያን ሰው ህይወት ነው ፕሮግራማችን እንደዚህ ለሰዎች በእጅጉ የሚያነቃቃ የሰዎችን ህይወት የሚቀይር የሚያንጽ ታሪክ ካላችሁ donkeyshow@gmail.com ላይ ጻፉልን በተለይ ከከባድ ህይወት መንገድ ወጣችሁ ዛሬ የተሻለ ቦታ ላይ ያላችሁ ሰዎች ለሌሎች ተስፋ ናችሁና donkeyshow@gmail.com ላይ ታሪካ ሌላ አጋራ ፈልጋለሁ ብላችሁ ባጭሩ ታሪካችሁን ኢሜል ጻፉልን በዛው ጥላውንን ከልብና መሰግናታለን በክፍል 2 ይዘናተ መልሰን መጣለን እስከዛው ላይክ ያረጋችሁ ቆዩ